ሰላም ለእናንተ ይሁን። የምካብ ሞተርስ ቤተሰቦች እንደምን ከርማችኋል? እኔ በጣም ደህና ነኝ ተመልካቾች። ዛሬ እንግዲህ እየላችሁ የመጣው ስለ ኢዞ ሲስተም ነው። እንግዲህ በባለፈው ካሳሳችሁ ስምንቱ የሞተር ሲስተሞች ስናይ ስለ ኩሊንግ ሲስተም፣ ሉብሪኬሽን፣ ፊውል ሲስተም፣ ኤግዚስት ሲስተም፣ ስታርቲንግ፣ ቻርጂንግ፣ ኢንቴክ ሲስተም እና ኤግዞስት ሲስተም ብለን ነበር። እንግዲህ እነዚህ ሲስተሞች እያንዳንዳቸው እናያለን ባለው መሰረት ዛሬ የምናየው እንግዲህ ስለ ኤግዞስት ሲስተም ይሆናል። እንግዲህ ኤግዞስት ሲስተም ከስሙ መረዳት እንደምችሉት ማስወጫ የተቃጠለ አየርን ወደ አትሞስፌር የምናስወጣበት ሲስተም ነው። እንግዲህ ሞተራችን ውስጥ አየርና ነዳጅ ከተቀጣጠለ በኋላ ቀጥታ ወደ አትሞስፌር መውጣት ስላለበት በኤግዞስት ሲስተም አማካኝነት ነው የምናስወጣው። ነገር ግን ከዚህ ከማስወጣቱ በተጨማሪ የሚሰራቸው ሁለት ሜን የሆኑ ስራዎችን ይሰራል ይሄ የኤግዞስት ሲስተም። እነሱ ምንድናቸው? የመጀመሪያው ቀጥታ ወደ አትሞስፌር ይሄ የተቃጠለ አየር የሚወጣ ከሆነ በጣም ኃይለኛ የሆነ የድምፅ ብክለት ያስከትላል። ስለዚህ የድምፅ ብክለት እንዳያስከትል እዚሁ ሞተራችን ታፍኖ ወይ ደግሞ ድምፁ ተቀንሶ እንዲወጣ የሚያደርግልን የኤግዞስት ሲስተም ነው። ሁለተኛው ምንድነው? ቀጥታ ቅድም እንደነገርኳችሁ ይሄ የተቃጠለው አየር አሁንም በተመሳሳይ መልኩ ወደ አትሞስፌር የሚወጣ ከሆነ በጣም ሃርምፉል የሆኑ ጋዞች ስለሆኑ አትሞስፌር ይበክላል ወይ ደግሞ ኦዞን እንዲሳሳ ያደርጋል ማለት ነው። ስለዚህ ቀጥታ እንዳይወጣ ሃርምፉል ጋዞቹም ትሪት ተደርገው በማይበክል መልኩ እንዲወጣ የሚያደርግልን ይሄ ኤግዞስት ሲስተም ነው። ስለዚህ እነዚህ ስራዎች ይሰራል። እንግዲህ ዋናው ጥያቄ ምንድነው? ይሄ ኤግዞስት ሲስተም ምን አይነት ኮምፖነንቶች ቢኖሩት ነው እና እንዴት አይነት የአሰራር ዘዴ ደግሞ ወርኪንግ ፕሪንሲፕል ቢጠቀም ነው ይህንን በካይ የነበረውን ጋዝ በማይበክል መልኩ ኃይለኛ የድምፅ ብክለት ያስከትል የነበረውን እንዴት እንዳያስከትል አድርጎ ይሰራልናል ወይ ደግሞ እንዲወጣ ያደርግልናል የሚለው ነው እንግዲህ በዛሬ ቪዲዮ የምናየው ማለት ነው። ስለዚህ ተመልካቾች በመጀመሪያ ስለ ኮምፖነንቶቹ ምን ኮምፖነንቶች እንዳሉት እና የእነዚህ ኮምፖነንት የራሳቸው ጥቅም እናያለን። ከዛ በኋላ የራሳቸውን ጥቅም ካየን በኋላ አንድ ላይ ጆይን አድርገው ደግሞ እንዴት እነዚህ ስራዎች እንደሚሰሩ አሳያቸዋለሁ ማለት ነው። ስለዚህ በቀጥታ በመጀመሪያ በኮምፖነንታቸውን ላሳያቸው እና ምን ፓርቶች እንዳሉት ምን ክፍሎች እንዳሉት ኤግዞስት ሲስተም ካየን በኋላ ተመልሰን ስለ ወርኪንግ ፕሪንሲፕሉ እናያለን ማለት ነው። እንግዲህ የመጀመሪያው ክፍል ኤግዞስት ማኒፎልድ ነው። ከዛ ኦክሲጅን ሴንሰር፣ ካታሊክ ኮንቨርተር፣ ሬዞኔተር፣ መፍለር እና ቴል ፓይፕ እነዚህ ዋና ዋና ክፍሎቹ ናቸው። እነዚህን እያንዳንዳቸው ዲቴል ለማየት የመጀመሪያው ኤግዞስት ማኒፎልድ የምንለው ከብረት የተሰራ ቱቦላሪ ወይ ደግሞ ፓይፕ ሲሆን ይህም ጥቅሙ ምንድ ነው? ከተለያዩ የሞተር ሲሊንደሮች ወይ ደግሞ ከተለያዩ ቤቶች የመጣውን የተቃጠለ ጭስ በመሰብሰብ በአንድ ላይ ወደ አንድ ቱቦ የሚያመጣል ነው። እዚህ ጋር እንደምትመለከቱት ከአራት ሲሊንደር የመጣውን ወደ አንድ አመቱናል። እንደየሞተሩ ባለስምንት፣ ባለስድስት እና ከዛም በላይ ሊሆን ይችላል ማለት ነው። ሁለተኛ እንግዲህ ኦክሲጅን ሴንሰር ነው። ኦክሲጅን ሴንሰር በዘመናዊ መኪናዎች ላይ ወይ ደግሞ ኮምፒውተር በሚጠቀሙ መኪናዎች ላይ የምናገኘው ዲቫይስ ሲሆን ይህም ምንድን ነው? በተቃጠለ ጭስ ውስጥ ያለውን ኦክሲጅን በማየት አማውንት ኦፍ ፊውሉን ለመቀነስና ለመጨመር የሚያገለግለን ሲስተም ነው። እንግዲህ ተመልካቾች፣ ሌላ ሶስተኛ ላይ የምናገኘው ካታሊክ ኮንቨርተር ነው። ቅድም እንደነገርኳችሁ የተቃጠሉ ጭስ ቀጥታ ወደ አትሞስፌር የሚወጣ ከሆነ ሃርምፉል የሆነ እንደ ካርቦን ሞኖክሳይድ፣ ናይትሮ ኦክሳይድ እና ሃይድሮካርበን የመሳሰሉ ኤሌመንቶች በውስጡ ስለያዘ እነዚህ ቀጥታ አትሞስፌር ከወጡ የኦዞን ንጣፍ እንዲሳሳ ስለሚያደርጉ እነሱን በማይጎዳ መልክ ኮንቨርት የሚያደርግልን ዲቫይስ ካታሊክ ኮንቨርተር እንለዋለን። በኋላ ዲቴል እናያለን። ሌላው እንግዲህ ሬዞኔተር ነው። ሬዞኔተር አንዳንዴ ትንሽ ንብጽ ሆኖ ለጆሮ የተቀጥራ ትልቅም ሆኖ ላይሰማቸው ወይ ደግሞ ውስጣቸው ላይረብሸው ይችላል። እንደዚህ አይነት ሀይ ፒች ያላቸውን ድምጾች እዛው ካንስል እንዲያደርጉና እንዲጠፋፉ የሚያደርግልን ሲስተም ሬዞኔተር እንለዋለን። ይህም ሳውንድ ላይ የሚሰራ ነው። ሁለተኛ ድምጽ ላይ የሚሰራው መፍለር ነው። መፍለር እንደ ሬዞኔተር የሚረብሸውን ድምጽ ሳይሆን አጠቃላይ ሁሉንም ድምጾች የማፈን ወይ ደግሞ እዛው ኢነርጂያቸውን ጨርሰው ወደ ውጪ እንዲወጡ እና ኢንቫይሮንመንት ላይ የድምጽ ብከላ ወይ ደግሞ ለሌሎች ሰዎች ጉዳት የሚያደርስ ሳውንድ እንዳይወጣ የሚያደርግልን መፍለር ይባላል። እንግዲህ በእነዚህ ሲስተሞች ሁሉ ካለፈ በኋላ የመጨረሻው ሲስተም ቴል ፓይፕ ነው። ቴል ፓይፕ ምንድነው የሚያደርገው? አጠቃላይ ኤግዞስቱ ወደ አትሞስፌር የሚወጣበት ሲስተም ነው ማለት ነው። ስለዚህ እነዚህ ናቸው ኮምፖነንቶቹ። እንግዲህ ተመልካቾቼ ኮምፖነንቶቹን አየን። እዚህ ጋር እነዛ ኮምፖነንቶች የት የት አሉ ለማለት የመጀመሪያው እንግዲህ እዚህ ጋር ኢንጂን ብሎክ እና ኢንጂን ሲሊንደር ይላል። እንግዲህ ተመልካቾቼ ነዳጅና አየሩ የሚቀጣጠልበት ማለት ነው። ከዛ ከተቀጣጠለ በኋላ እንግዲህ አንደኛ ቤት፣ ሁለተኛ ቤት፣ ሶስተኛ ቤት፣ አራተኛ ቤት ሊሆን ይችላል። ያ ማለት የተለያየ ሲሊንደር ውስጥ ሊሆን ይችላል። ምን የተደረገው ነዳጁና አየሩ የተቀላቀለ። ስለዚህ ይሄ ኤግዞስት ማኒፎልድ የምንለው ከተለያዩ ሲሊንደሮች የሚመጡትን ኤግዞስት ጋዞች ሰብስቦ በአንድ ላይ ወደ ኤግዞስት ሲስተም የሚመጣ የሚወስድ ነው። ደግሞ እዚህ የተቃጠሉትን አየሮች ሰብስቦ ወደ አንድ የሚያመጣልን ኤግዞስት ማኒፎልድ እንለዋለን። እዚህ ጋር የነበረው ከዚህ ወደ ላይ ያለው ማለት ነው። ከዛ በኋላ ልክ የተቃጠሉት አየሮች በአንድ ላይ ተሰብስቦ ከመጡ በኋላ ቀጥታ የሚገቡት ካታሊክ ኮንቨርተር ነው። እንግዲህ ካታሊክ ኮንቨርተር ምንድነው ጥቅሙ ስንል ቅድም እንደነገርኳቸው ሃርምፉል የነበሩትን ጋዞች በማይጎዱ መልኩ እንዲወጡ ነው የሚያደርገው። እንዴት ነው የሚሰሩት ስንል
ቀጥታ ማሳያችሁ መጀመሪያ ካታል ኮንቨርተር ይሆናል። እዚህ ጋር ካታል ኮንቨርተር ውስጥ ሁለት ብሎኮች አሉ፣ ሴራሚክ ብሎኮች። እነዚህ ብሎኮች እላያቸው ላይ ኤሌመንቶች አሉ። እነዚህ ኤሌመንቶች ምንድን ነው? የመጀመሪያው ብሎክ ላይ ብሎክ ዋን የምንለው ላይ ፕላቲኒየም እና ሩሄዲየም የሚባል ሁለት ኤሌመንቶች አሉት። እዚህ ብላክ ዋን ወይ ደግሞ ቀዩ ላይ ማለት ነው። ሰማያዊ ላይ የምናገኛቸው በተመሳሳይ ፕላቲኒየም አለ። ከዛ ፕላቲኒየም እና ፓላዲየም የሚባሉ ኤሌመንት አለ። ስለዚህ እነዚህ ሁለት ኮምፖነንቶች አሉ። እያንዳንዳቸው እነዚህ ሁለት ብሎኮች ስራ አላቸው። የመጀመሪያው ምንድን ነው? ከዚህ ከመኪናችን ውስጥ የሚወጣው ጭስ ምን አይነት ሆኖ ነው የሚወጣው ስንል፣ የመጀመሪያው ካርቦን ሞኖክሳይድ ወይ ደግሞ ሲኦ ሆኖ ይወጣል። ሁለተኛ ያልተቃጠለው ጋዝ ደግሞ ሃይድሮ ካርቦን ሆኖ ይወጣል። ሌላው ናይትሮ ኦክሳይድ ሆኖ ይወጣል። እንግዲህ ያ ማለት እዚህ ጋር ልክ እዚህ ጋር ካርቦን ሞኖክሳይድ ኤንኦኤክስ፣ እዚህ ጋር ሃይድሮ ካርቦን እየሆኑ መጥተው እዚህ ጋር ምን ይሆናል? ሃይድሮ ካርቦን አለኝ ኤንኦኤክስ አለኝ እንደዚሁም ካርበን ሞን ኦክሳይድ አለ። ስለዚህ እነዚህ ጋዞች ናቸው በካይ ያላቸው። ስለዚህ ቀጥታ እንዳይወጡ መጀመሪያ ብሎክ ላይ ምን ያደርጋቸዋል? ቦንዳቸውን ይነጥላል። ለምሳሌ እዚህ ጋር የካርበንና የኦክሲጅን፣ የሃይድሮጅንና የካርበን፣ የናይትሮጅንና የኦክሲጅን ቦንድ ነው አንድ ላይ። ስለዚህ ምን ያደርጋል? ቦንዳቸውን የመነጥል ስራ የሚሰራልን ይሄ ፕላቲኒየም ኤንድ ሩሄዲየም ያልነው ብሎክ ነው ማለት። ስለዚህ በዚህ ውስጥ በሚያልፉ ሰዓት ማለፊያ ፓርት አላቸው። ምን ያደርጋል? እነዚህ ኤሌመንቱ ስለሆኑ ከነዚህ ጋር በሚፈጥሩበት ሪያክሽን እርስ በርሳቸው ይገነጣጠላሉ። ስለዚህ በመጀመሪያ የምንገነጣጥለው ማን ነው? ይሄ ኤንኤክስ ያለው ናይትሮጅን ለብቻው ኦክሲጅን ለብቻው ይሆናል። ስለዚህ ካርቦን ሞኖክሳይድ እንዳለ ካርቦን ሞኖክሳይድ ያልፋል በዚህ ውስጥ፣ ሃይድሮካርበንም እንዳለ ያልፋል እዚህ ጋር፣ ናይትሮጅን ግን ለብቻው ኦክሲጅንም ለብቻው ይሆናል ማለት። ስለዚህ በመጀመሪያው ፕላቲኒየም ኤንድ ሩሄዲየም በምንለው ብሎክ ውስጥ በሚያልፍ ሰዓት ይሄ ብሎክ ምን እንደሚያደርግ ይሄ ናይትሮክሳይድ ወይ ደግሞ ኦክሳይድ ኦፍ ናይትሮን የሚሆነ ወይ ደግሞ ኤንኦክስ የምንለውን ሃርምፉል ጋዝ ሁለት ሰፓሬት ያደርግልናል። ከዛ በኋላ ሁለት ሰፓሬት ካደረገልን በኋላ ቀጣይ ይሄ ፕላቲኒየም ኤንድ ፓላዲየም የምንለው ደግሞ ሃርምፉል የነበሩ ጋዞች ለየብቻቸው ሰፓሬት ከተደረጉ በኋላ አሁን ሃርምፉል እንዳይሆን ምን ያደርጋል? እርስ በርሳቸው ጆይን ያደርጋቸው ኤንኦኤክስ የነበረው ናይትሮጅን ፕላስ ኦቱ አርገን ሰፓሬት አርገን ለየ። እዚህ ጋር ለምሳሌ ካርበን ሞኖክሳይድ አለ ሲደመር አንድ ኦክሲጅን ብታደርጉበት ምን ይሆናል? ካርበን ዳይኦክሳይድ ይሆናል። ስለዚህ አንዱ የሚወጣው ይሄ ካርበን ዳይኦክሳይድ ሆኖ ይወጣል። ሁለተኛው እዚህ ጋር ናይትሮጅን ቀጥታ ይወጣል። ናይትሮጅን ምንም ችግር የለም፣ ናይትሮጅን ቀጥታ እንደዚሁ እንዳለ ይወጣል። ሌላው እዚህ ጋር ሃይድሮካርበን አለ። ሃይድሮካርበንን ምን እናደርጋለን? አንድ ሃይድሮጅን ሲሰጠው ለሃይድሮጅን ሁለት ኦክሲጅን ሲሰጠው ምን ይሆናል? ኤችቶ ይሆናል። በኤችቶ ሃይድሮጅኗ እቺ በሁለት ኦክሲጅን ጋዝ ጋለ ያው ብዙ ኦክሲጅን ስለሚመጡ ኤችቶ ሁለት ሃይድሮጅን አንድ ኦክሲጅን ስናደርግ ኤችቶ ይሆናል። ከዛ በተመሳሳይ ካርበኑ ደግሞ አሁንም ሁለት ኦክሲጅን ልክ እዚህ ጋር ለሞኖ ኦክሳይድ አንድ በሰጠን ሁሉ ለካርበኑ እዚህ ጋር ሲደመር ምን ካርበን ነበረ ኦቱ ካርቦን ዳይኦክሳይድ። ስለዚህ አያት ሲወጡ እስከዛሬ የምናውቀው ካርቦን ዳይኦክሳይድ አለ ውሃ በውሃ መልክ እና በናይትሮጅን መልክ እንዲወጡ አደረግናቸው ማለት ነው። ስለዚህ እዚህ ጋር የነበሩት ሃርምፉል ጋዞች በእነዚህ መልኩ ይወጣሉ። አሁንም እንድትይዙት የምፈልገው ነገር ካርቦን ዳይኦክሳይድ አይጎዳም ወይ ደግሞ እነዚህ የሚወጡ ጋዞች ምንም አይነት ኤንቫይሮንመንታል ላይ ጉዳት አያስከትሉም ማለት ሳይሆን፣ ጉዳታቸው ግን ከዚህኛው በጣም የቀነሰ ነው የተሻለ ነው። ስለዚህ እንጂ ከመኪና የሚወጣ ጋዙ እስካሁን ድረስ ኢፌክት አለ። ለዛም ጭስ አልባ የሆኑ መኪናዎችን እየተጠቀምን ያለ አሁን በአሁኑ ዘመናዊ። ስለዚህ የሚወጡት ኤግዞስት የላቸው ምንም አይነት ኢፌክት የላቸው ማለት ሳይሆን፣ ኢፌክታቸው ግን እዚህ እነዚህ ጋዞች ወጥተው ከሚያስከትሉት ኦዞን መሳሳት ላይ ከሚያስከትሉት ጉዳት አንጻር በጣም ትንሽ የሆነና የተሻለ ነው ማለት ነው። እንግዲህ በዚህ መልክ ነው እንግዲህ ካታሊክ ኮንቨርተር እንደምታዩት ሃርምፉል ጋዙ ሃርምፉል ወደማይጎዳ ጋዝ የሚቀይርልን ማለት ነው። እንግዲህ ይሄንን ሲያደርግ ምንድነው እዚህ ጋር ሁለተኛ እዚህ ጋር መጀመሪያ ኦክሲጅን ሴንሰር ነምበሯን አለ። እዚህ ጋር ኦክሲጅን ነምበር ሴንሰር ነምበርቷል። ይሄኛው ምንድነው የሚያደርገው የሚወጣው ጋዝ ምን ያክል ሊን እና ሪትሚክስ ያ ማለት ምን ያክል የነዳጅና የአየር መቀላቀል እንዳለ የሚያውቅበት ነው። ያ ማለት ለምሳሌ ብዙ አየር ብዙ ኦክሲጅን በዚህ የሚወጣ ከሆነ እዛ ነዳጅ አንሶታል ሞተራችን ውስጥ ማለት ነው። ብዙ ኦክሲጅኑ ትንሽ ከሆነ ደግሞ ብዙ አማውንት ኦፍ ፊውል እየተጠቀሙ ነው። ስለዚህ ይሄ ኮምፒውተሩ ለማመዛዘን እና እርምጃ ለመውሰድ ወይ ነዳጁን ለመጨመር ወይ ነዳጁን ለመቀነስ የሚጠቀምበት ነው የመጀመሪያው ኦክሲጅን ሴንሰር። ሁለተኛ ላይ የምናገኘው ግን ካታሊክ ኮንቨርተሩ በትክክል እየሰራ መሆኑን ቸክ ለማድረግ የሚያገለግለን ኦክሲጅን ሴንሰር ነው።
በኋላ ስለ ዘመናዊ መኪና ደግሞ ኤፍአይ ላይ ስንመጣ ስለ ሴንሰሮች ስለሁሉም እዚጋ ስላሉት በኋላ ስለምናይ ችግር የለውም። እዚህ ጋር ተቀምጠው ሳልነግራችሁ እንዳላልፉ። ስለዚህ እዚህ ጋር በዚህ መልኩ ከተጣራ በኋላ ቀጥታ የሚሄደው ወደ ሪዞናንስ እና መፍለር ነው። እንግዲህ ሪዞናንስ እና መፍለር ሁለቱም የሚሰሩት ሳውንድ ላይ ነው። ሳውንድ ላይ ሲሰሩ የመጀመሪያው ሪዞናንስ የሚሰራው የመረበሹ ላይ ነው። መረበሹ ማለት ምንድን ነው? ድምፁ ትልቅም ሆነ ትንሽም አዳጊ ትንሽ ድምፅ መሆኑ ለጆሮ የማይመች ሳውንዶች አሉ። ስለዚህ ያንን ነው የሚቀየርልን ሪዞናንስ። ሁለተኛ ደግሞ መፍለር የሚለው ደግሞ አጠቃላይ የሳውንዱን ቮሉሙን የሚቀንስልን መፍለር ነው። እንግዲህ እንዴት ነው የሚሰሩት? እዚህ ጋር እንደምትመለከቱት ቀጥታ ከካታር ኮንቨርተር ከመጣ በኋላ ሳውንዱ ቀጥታ እዚህ ላይ ይጋጫል። ልክ እዚህ ምክንያቱም ወደዚህ መሄድ ያስፈልጋል። በሚጋጭበት ሰዓት ወደኋላ ይመጣል። ወደኋላ ሲመጣ ቀጥታ ሁለተኛ እየመጣው ያለውን ይመቷል። ተጋጭቶ ሲመጣ ተመልሶ፣ ስለዚህ እዛው እየተጠፋፋ ይህ ሃይ ፒች የነበረውን እየቀነሰ ይሄድና ቀጥታ በእነዚህ ቀዳዶች ውስጥ እየወጣ ምን ያደርጋል ማለት ነው? ወደ ሌላ ይሄዳል። ምክንያቱም ይሄ ፓይፑ እንደምታየው ድፍን ነው። ከላይ ብቻ ፓይፑ ምንድን ነው? ቀዳዳ ነው። ስለዚህ በእነዚህ ውስጥ እየወጣ ወደ መፍለር ይሄዳል። እንግዲህ ወደ መፍለር ሲሄድ ቅድም እንደነገርኳቸው እዚህ ላይ ዌቭ በመፍጠር ይህንን የሚረብሸውን ድምፁን የድምፁን አይነት እዚህ ጋር በሪዞናንት ካጠፋ ነው በኋላ ወደ መፍለር ይሄዳል። መፍለር ደግሞ ምን እንደሚያደርገው ኢኮኖሚ ይፈጥር። ለምሳሌ ቀጥታ ሳውንዱ እዚህ ጋር እንደመጣ እዚህ ላይ ይጋጫል። ስለዚህ ተመልሶ ወደ ሌላ ነው፣ ወደዚህ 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 ሄድና ቀዳዳ ያለው እዚህ ነው መሄጃ ማለፊያ ነው። ስለዚህ በዚህ ጋር ያደርግና እንደገና እዚህ እንደምትመለከቱት እዚህ ላይ ብሎክ ነው። ሳውንዱ ቀጥታ እንዳይወጣ ምን እያደረገ እየተጋጨ ኢኮ እየፈጠረ እዛው እንዲቀርባ ሳውንዱ እየቀነሰ እንዴት። ስለዚህ ተመልሶ ምን ማድረግ አማራጭ ነው? በዚህ በኩል ልክ በዚህ በኩል ሲሄድ እዚህ ጋር እንደዛው ከዛ ተመልሶ ነው። ስለዚህ እንደምትመለከቱ በዚህ መጣ፣ በዚህ ያደረገ፣ በዚህ በዚህ ይህን ሁሉ ጉዞ ሲሄድ እያንዳንዱ ኮምፖነንቶች ላይ ምን እያደረገ ነው? ይሄ የድምፁን እንትን እያጣ እየቀነሰ እየቀነሰ ወጥቶ ልክ አትሞስፌር ሲወጣ በማይረብሽ መልኩ ወይ ደግሞ ድምፁ እዛ ለሚኖሩ ሰዎች እዛ ለአካባቢው በማይረብሽ መልኩ እንዲወጣ ያደርጋል። ከዛ በኋላ በቴልፓይፕ አማካኝነት ወደ ውጭ ይወጣል ማለት ነው። እንግዲህ አጠቃላይ ኤግዚስት ሲስተም በዚህ መልክ ነው የሚሰራው። እዚህ ጋር እንደምትመለከቱ ካታሊክ ኮንቨርተር ተጠቅሞ ሃርምፉል የነበሩትን ጋዞች ወደማይጎዱ መልክ ቀየረ። ሁለተኛ ሪዞናንስ ተጠቅሞ እነዚህ ረባሽ የምንላቸው ድምጾች ወይ ደግሞ ሃይፒች ያላቸው ጥሩ ያልሆኑ ድምጾችን በሪዞናንስ ከቀየርናቸው በኋላ ካጠፋናቸው ካንስል ነው የሚደራሩት እርስ በርሳቸው እዛው ከጠፉ በኋላ ቀጥታ በመፍለር አፍነ እዚህ አፈነ ማለት መያዝ ሳይሆን ቅድም እንደነገርኳቸው እየተጋጩ እየተጋጩ ድምፁ እዛው ቀንሶ እንዲወጣ በማድረግ በዚህ መልክ ነው እንግዲህ ኤግዚስት የሚሰራው ማለት ነው። ተመልካቾቼ ስለ ኤግዚስት ሲስተም ከነበራችሁ አስተሳሰብ የተሻለ ነገር እንዳገኛችሁ አስባለሁ። ምክንያቱም አውቶሞቲቭ ኤሪያ ላይ ፎከስ ያላደረጋችሁ የሙከራ መስት ቤተሰቦች እርግጠኛ ሆኜ መናገር የምችለው ጭስ ማውጫ ማለት ጭስ ማውጫ ኖርማል ማውጫ ብቻ ፓይፕ ወይ ደግሞ ኖርማል ፓይፕ ብቻ ይሆናል ብላችሁ አሱም ታደርጋላችሁ የመጀመሪያ ስላስተውቂ ነው። ስለዚህ ከአሁን በኋላ ኤግዚስት ሲስተም ጋዝ ማስወጣ ብቻ ሳይሆን የሚወጣውንም ጋዝ ሳውንዱን እና እንደዚሁም ሃርምፉል አማውንቱን የሚቀንስልን የሚቀይርልን እንደሆነ ከዚህ በኋላ ታውቃላችሁ። እንግዲህ ሁላችሁም ሙካሞትን ሰብስክራይብ ያደርጋችሁ ሰብስክራይብ በማድረግ ከዚህ የተሻለ ስለ አውቶሞቲቭ ከኔ ጋር ሆናችሁ ኑ እወቁላችኋለሁ። ተመልካቾች በሌላ ቪዲዮ እስከምንገናኝ መልካም ጊዜ ሁላችሁም። ባይ ባይ።